ጤና ይስጥልኝ ተመልካቾቼ እንደምን ሰምታችኋል? ይህ እግዚአብሔር አንድ ቀን የተሰኘው ፕሮግራማችን ነው። ይህ ፕሮግራም በዩቲዩብ እና በኤልሻዳይ ቴሌቪዥን በመላው ዓለም የሚተላለፍ ሲሆን የእግዚአብሔርን ታላላቅ ስራዎች እየሰማን የምንደነቅበት እግዚአብሔርን የምናከብርበት ፕሮግራም ነው። ዛሬ ደግሞ የኢትዮጵያ የትልቁ የትንሳኤ በዓል የሚከበርበት ዕለት ስለሆነ በኔ ቤቴን እያከበርን ያለነው እንኳን ለትንሳኤ በዓል ለጌታችን ለኢየሱስ ክርስቶስ የትንሳኤ በዓል እንኳን አብሮ አደረሰን። ባጠገቤ ደግሞ ሁለት እንግዶች ይዤላችሁ መጥቻለሁ። ለጌታችን ለኢየሱስ ክርስቶስ የትንሳኤ በዓል እንኳን አብሮ አደረሰን። ባጠገቤ ደግሞ ሁለት እንግዶች ይዤላችሁ መጥቻለሁ። የዛሬ እንግዶቼ ሁለቱም አብሮኝ በጸሎት የሚያገለግሉ የእግዚአብሔር ነቢያት ናቸው። ነቢይ መቅደስ ሙልጌታና ነቢይ ኢትዮጵያ አበራ ይባላሉ። ጥሪን አክብራችሁ ከስንት ርቀት ድረስ መጣችሁ ይሄንን የፋሲካን በዓል የትንሳኤን የጌታ ኢየሱስን ልደት ለማክበርም ለመመስከርም ለመጫወትም ስለመጣችሁ እግዚአብሔር ያክብርልኝ። በጣም አመሰግናለሁ። ጌታ ይባርካችሁ። ለተመልካቾች አንዳንድ መንገር የምፈልገው ነገር አለኝ። በመጀመሪያ የምነግራችሁ የኢንተርቪው የምናደርገውን በየጊዜው በሰዓቱ ማውጣት አልቻልንም። ከዚህ የተነሳ ያልተለቀቁ ሁለት ቪዲዮዎች አሉን። ገና አንድ ሙሉ ቪዲዮ፣ አንድ ደግሞ ግማሽ እና ይህን ሁሉ የፈጠረው በሀገራችን ዩቲዩብ ከተወሰነ ጊዜ ጀምሮ ስለታገደ ስለተከለከለ ብዙ ነገሮች ቪፒኤን ምናምን እየጫንም በጊዜ አልደርስልን እያለ ነው እና በጣም ይቅርታ እንድታደርጉልኝ ጠይቃቸዋለሁ። ሌላ ደግሞ የምነግራችሁ ይህንን ፕሮግራም ባለኝ ጊዜ ሁሉ ጸጉሬን ሜካፕ በመስራት በነጻ ታገለግለኝ ደግሞ ማርታ ሄር ስታይል ነች። አዲስ አበባ ውስጥ ካሉት ዘ ቤስት በተለይ የፍሪዝ የማድረግ የሜካፕ በተለያዩ የጸጉር ነገሮችንም የሜካፕንም ሁሉ የምትሰራ ልጅ እህት ነች እና እሷ ስፖንሰር አድርጋኝ ነው ይህንን የምታደርገው። በእሷ ለመጠቀም የምትፈልጉ ደግሞ ቦሌ ሸገር ህንፃ ከቦሌ መድኃኒዓለም ዝቅ ስትሉ ወይ ወደ ቦሌ መድኃኒዓለም ስትሄዱ ሸገር ህንፃ ፊት ለፊት ባለ ህንፃ አካባቢ ታገኟታላችሁ። እግዚአብሔር ይባርካት። ስለዚህ አሁን ደግሞ ወደ ቀሪ ፕሮግራማችን እንሄዳለን። እህቶች እስቲ ከመቅዲ ልጀምርና እንዴት ነው ወደ እስቲ መጀመሪያ ከህይወት ታሪክሽ የተወለድሽ የታደግሽ እስቲ ራስሽን በደንብ አስተዋውቂልን። እሺ ጌታ ይባርክሽ። ራሴን እንዳስተዋውቅ ስለሰጠሽኝ እድል አመሰግናለሁ። ተወልጄ ያደኩት አዲስ አበባ ነው፣ በተለምዶ ኦልድ ኤርፖርት ወይንም ቶታል የሚባል ሰፈር አካባቢ ነው የተወለድኩት። ትምህርቴንም የተማርኩት በዚሁ አካባቢ ነው። እስከዛ እንዴት ነው እንግዲህ ጌታ እንዴት አገኘሽ? ጌታን ያገኘሁት ጌታ ራሱ እንዴት አገኘሽ ልበልሽ? ጌታን ያገኘኝ ጌታ ያገኘኝት ነው። ካቶሊክ ነበርኩ፣ የካቶሊክ እምነት ተከታይ ነበርኩና ካቶሊክ ውስጥ ሪቫይቫል ነበር። ወደ 80ዎች ውስጥ መንፈሳዊ ተሐድሶ ነበርና እዛ ውስጥ የነበሩ ወንጌል የገባቸው እዛ ውስጥ የነበሩ ነበሩና በዛን ሰዓት እነሱ ጌታን አግኝተው ቃሉ ገብቷቸው እኛን ያስተምሩን ነበር፣ ይመሰክሩልን ነበር። አዎ እያመለኩን ግን በድብቅ ያስተምሩን ነበር። ከዛ በፊት ግን እኔ ቀጠና ሁለት ሙሉ ወንጌል ቀጠና ሁለት ቅዳሜ ቅዳሜ እነ ፓስተር ታሪኩ እና ፓስተር ዮናስ በነበሩ በሚያገለግሉበት ሰዓት ቅዳሜ ቅዳሜ ሄጄ ካፈል ነበር። በጣም ደስ ይለኝ ነበር። የፈውስ ፕሮግራም ነበር። ቅዳሜን ተካፍዬ እሁድን ደግሞ በካቶሊክ ቸርች ባለው ታመልክያለሽ። ኦኬ ከዛ የተነሳው ውስጤ ያን ያህል ከባድ አልነበረም። ለምን? ጌታን ለይቶ ለመከተል። ኦኬ መጽሐፍ ቅዱስን በግሌ በጣም አነብ ነበር። ኦኬ ከዛ የተነሳ መሰከሩልን አዳኝ ክርስቶስ ኢየሱስ እንደሆነ የህይወቴ ጌታ እንደሆነ ቀደም ብዬ ገባል መሰከሩልን። ኦኬ ጌታ የመጣሁት በዛ ምክንያት ነው። ኢንትረስቲንግ። ስለዚህ ጌታን አገኘሽ በእንዲህ አይነት ሁኔታ ውስጥ። ቤተሰቦችሽ የፕሮቴስታንት እምነት ተከታዮች አይደሉም? እንዴት ነው ታዲያ ለእንደልብሽ መውጣት እንዴት ሆንሽ? እንዴት በጌታስ ነገር የሚያሳድግ ነበረሽ ወይ? በዚህ ሁሉ ውስጥ እያለፍሽ የጌታንስ ነገር ሁለት ጥያቄ ነው። ማን በጌታ ነገር እያስተማረ አሳደገሽ?
ከቤተሰብ ችግር አልገጠመሽም? አዎ ከቤተሰብ ያው ችግር ነበር። በጣም ከፍተኛ ተቃውሞ ነበር። ግን ያንን ተቃውሞ በመቋቋም በመጽናት ምክንያቱም ክርስቶስ ህይወት ነው። በቤተሰብሽ በኩል የሚመጣውን ያንን ቻሌንጅ የምንቋቋምበትንም ጸጋ አብሮን ይሰጠኝ ብዬ ነው ማስበው። አሁን ያለፍኩትን ወደኋላ ዞር ብዬ ሳስብ ትልቅ ጸጋ ነበር እግዚአብሔር የሰጠን። ምክንያቱም ብዙዎች ተመልሰዋል። ካቶሊክ ሆኖ በዛ ከነበረው ጫና የተነሳ የተመለሱ ነበሩ። እኔና ግን በጣም ታናሽ እህት ያለች እኔና እሷ ግን ጸናን። በቃ የሚመጣውን ነገር ሁሉ አብረን ተጋፍጠን ለመቀበል ሮዛ ትባላለች። በዚህ አጋጣሚ ሳላመሰግናት ሳልባርካት አላልፍም። ምክንያቱም በጣም በጸሎት ተያይዘን ቆመን በእግዚአብሔር ፊት በቃ የገባነን እውነት ይዘን እንሄዳለን ብለን ነው ወስነን በራሳችን ላይ ጨክነን ጌታን የተከተልነው። ይሄ ከቤተሰብ የሚመጣ ከባድ እንትን ነበር፣ ፈተና ነበር። ወደ ጌታ በጌታ ያሳደጉኝ ደግሞ ፓስተር ገነነ ይባላል። ደቡብ አፍሪካ ያለው ፓስተር ገነነ ማስረሻ በጣም ነው ሞዶ በጣም ነው ማከብረው። እሱ ፓስተር ብርሃኔ እሱም እንደዛው ነው። እሱማ አሜሪካን ሀገር ነው አሁን ያለው። ኦኬ። ብርሃኔማ ብርሃኔ ወልዱ ፓስተር ብርሃኔ ወልዱ ይባላል። ሌላው ፓስተር ጃን ከበደ ባለቤቱ በልዩ ወልደ ሰማያት ትባላለች። በጣም ድንቅ እግዚአብሔር ልጆች ናቸው። እነሱ ናቸው ያስተማሩን ያሳደጉን። በጣም በእግዚአብሔር ቃል ስር እየሰደድን እንድናድግ አው የመጣው እና በሚመጣው ነገር ሁሉ ወደዛና ወደዚህ እንዳንፍገመገም የእግዚአብሔርን ቃል በውስጣችን መሰረት ጥለው ያሳደጉ እግዚአብሔር ይባርካቸው። በጣም ሳላመሰግናቸው ሳልባርካቸው አላለሁ። አው እኔም ባርካቸዋለሁ። እንደን ቻይነት እነት እግዚአብሔር ሲሰጠን በእነሱ ውስጥ እንደዚህ ያሳድጎ ነው ያመጣና እግዚአብሔር ይባርካቸው በእውነት። ሆቴል ትልቅ ስራ ነው የሰጠው። እግዚአብሔር ይመስገን። እግዚአብሔርን ቃል መሰረት ነው የመሰረቱት እና ደግሞ ትልቁ ፋውንዴሽን መሰረታ እውነተኛ ትክክል። እኔ በቃ ተናገሪ እኔ ሰውን ብዙዎቻችንን መንገድ ላይ ያስቀረ የሚያስቀርም የመሰረቱ ትምህርት ላይ የፋውንዴሽን ትምህርት የደቀ መዝሙር ትምህርት ድረስ ተመስርቶ አለማደግ ነው እና እግዚአብሔር ይባርካቸው ትልቅ ነገር ነው። እዛ ውስጥ የነበረንን ፍቅር ሳይ በጣም አንደኛ እንደነገርኩሽ ከካቶሊክ ነው የወጣ ነው። ያ ህብረቱ አዲስ አይደለንም። እኛ ተያይዘን እንደ ቤተሰብ ነን፣ እንደ ወንድም እንደ እህት እንደ ቤተሰብ ነን። የሚመጣውን ማንኛውም ቻሌንጅ አብረውን ነው የሚካፈሉት። በቃ ምንም ነገር ቢሆን ፋይናንስ ቢሆን ለምሳሌ እኔ የነበርኩበት አካባቢ በጣም ብዙ ልጆች ወጣቶችን ይዤ ነበር። ምን ሄደው በባስ ነው አምሽተን ገብተን ወላጆቻችን ወጥተው ሁሉ የተቆጡን ጊዜ ነበር እና ስንመጣ በቃ ስንሄድ ምንም አንቸገርም። ስንመጣ ግን በቃ ጠይቀን ነው ለሁላችንም ጠይቀን ማለት አው ፍራንክ ኦኬ አይኖርም ግን አስበው ይሰጧቸዋል። አው ጠይቀን ነው ፓስተር ገኒ ፓስተር ብራን ሁሉም ሌሎቹ እዚያ ያሉትም ነጻነት ነበረን። ምንም እንትን ምን የሚሰማን ይሉንታ የለም የለም። አብራችሁ ማደጉም እኮ ነው። አዎ በጣም አብረንም ስላደግን ተቀብለን እንሄዳለን። እግዚአብሔር ይባርካችሁ በእውነት። እንደው አሁን መለስ ብለሽ ስታዩ በካቶሊክ ቤተክርስቲያን ውስጥ በጣም የምታደንቂው የምትወጂው ነው ህብረታችን። እንደውም አንድ ሰው በአጋጣሚ አብርሃም ይባላል ጠየቁትና ካቶሊክ ውስጥ የነበረንም ያ ህብረትና ፍቅር ስለው እኔም ሁሌ በልቤ ያለ አለኝ። እና ሁላችንም ውስጥ አለ ህብረቱ ፍቅሩ ያለን እርስ በርስ መዋደድ በቃ የልጅነትም እንደሆነ አላውቅም እስከ እኔ ውስጥ አለ ማረሰው አይነት ነገር ነው ያለን። አሁን እንኳን ተለያይተን የተለያየ ሀገር ያሉ አሉ፣ አንዳንዶች አውስትራሊያ የተለያየ፣ ግን አሁንም እንደ አዲስ ነው ያው በውስጣችን ያለው ፍቅር። አዎ እና ፍቅር አለ ህብረት አለ። እንዳልኩሽ ካቶሊክ ውስጥ ብዙ ነገር ተምሬ ያደኩበት መሰረቴ ነው። እግዚአብሔር ይባርካቸው። እኔ ካቶሊክ ቤተክርስቲያንን እንደ አውትሳይደር ከውጭ እንዳለ ሰው ሆኜ ነው ማቃት። በጣም የቅርብ ጓደኛዬ ካቶሊክ ነበረች ባደግንበት በአቧሬ። ዶክተር ትርሲት አሰፋ ትባላለች፣ አሁን በህይወት የለችም። በሷ ምክንያት ማቃቸው ወዳቸው ነገሮች አሉኝ፣ ትንሽ ናቸው። ግን ካቶሊክ የካቶሊክ ቤተክርስቲያንን ውበት ያየሁት ጣሊያን ሀገር
በነበርኩበት በተማሪነት ጊዜ ነው ብዙ ስደተኛ ካለም ሁሉ ያለውን ስደተኛ ምታስተናግድ ነች። የካቶሊክ ቤተክርስቲያንን በፍቅሯ ለሰው ልጅ ባላት ቫልዩ በተሰጠ የፍቅር ቸርነቷን ነው ማቀውና በዛ ነው ማያት እና አው እግዚአብሔር በቃ አንድ የሪቫይቫል እድል እንዲሰጣት ጸልያለሁ። በእውነት ምክንያቱም ለብዙ ድሆች ለብዙ ስደተኞች ዛሬ ለመدرس ትልቋ ድልድይ የካቶሊክ ቤተክርስቲያን ነች እና ለሷ ለመጸለይ ማጥያት ነው በእውነት። I really loved them በጣም ማረሳቸው። እኔ እኮ ስደተኛ አልነበርኩ ግን ክሎዝሊ ከነሱ ጋር ላይብራሪያቸው ውስጥ ሰራ ነበር። እንደዚህ የማያቸው ነገር አለ ደሞ አንዴ ብልጠትም ስላለኝ አሳይለም የምጠይቅበት መንገድ አዘጋጅቼ እዛ ቤት እንዲሰጡኝ አድርጌያለሁና ቸርነታቸውን አይቻለሁ። በቃ that's it በደው ባጭር ነው መናገረው። እግዚአብሔር ባርክሽና ከዛ አሁን በዚህ በዚህ ህይወት ውስጥ ይያለሽ ወደ ሙሉ ጊዜ አገልግሎት ገብተሻል። እንዴት ነው የሙሉ ጊዜ አገልግሎት ጥሪ የመጣልሽ? የሙሉ ጊዜ ጥሪ አገልግሎት የመጣልኝ 94 ላይ ነው። 94 ላይ በእኛ ማለት ነው። እና እግዚአብሔር ደጋግሞ ይናገረኝ ነበር ለራስሽ እሺ። እና ግን ራስሽን ሙሉ ጊዜሽን ለመስጠት ግን በአንድ ጊዜ አልሰጠውም። እውነት ለመናገር ብዙ ቻሌንጅ ነበር። ቤተክርስቲያንም ለማን ነው ራስሽን ሙሉ ጊዜሽን የምትሰጪው? ሊያምኑሽ ይገባል፣ ሊያቁሽ ይገባል። ራስሽን ሳያቁሽ ወይንም ሰንትንሽን ሳይሉ ውስጥሽ ያለውን ነገር ሳይረዱ ሙሉ ጊዜን አይሰጡሽ። ይሄ ራሱ የነበረ ቻሌንጅ ነበር። ግን ቆይ ካላወቁሽ እንዴት ይሰጡሻል? ልክ ነው። ስለዚህ ይሄንን እንትን ማለት ነበርብኝ። እነሱ ማወቅ ነበርባቸው። እነሱ ነበሩ ዝቅ ብለው መመኑ ማወቅ ያለባቸው። ኦኬ። ውስጥሽ አገልግሎት ኖሮ ለማገልገል አንድ ቤተክርስቲያን ስትሄጂ አንቺ ውስጥ ያለውን ማወቅ የማወቅ ኃላፊነት ያለባቸው ይመስለኛል። ቲጂ ሳይሆን አብረሻቸው ያደግሽ እዛ ውስጥ ይያለሽ ሲያሳድጉሽ። ኦኬ። ያሳደጉሽ ይያሉ አንቺ ማወቅ ውስጥሽ ያለውን ነገር ማወቅ ነበርባቸው። የአንድ ፓስተር እኮ ስራ ነው። ፓስተር አልነበረም በሄድሽባቸው እንዳልኩሽ እንትን ነው ለከበደ ምናምን። አው ከእንትን ወጣሽ ከዚህ ከካቶሊክ ህብረቱ ከህብረቱ አው ህብረቱ ያቁሻል። ከህብረቱ ለምን ወጣሽ? ህብረቱን አንድ የተወሰነ መታብረን አረግንና በቃ ህብረቱ በማይታወቀው ምክንያት ተበተነ። ኦኬ። ጊዜው አለቀን ባል። ኦኬ። ጊዜው አለቀ። እሺ። ወደ ተለያየ ቦታ ወደ ካገረ ይወጣሉ እና እኛ ተበተነን ማለት። ኦኬ። አገር ውስጥ የቀረሰው ይለ በጣም ብዙ አሉ። ግን አሉ ሁሉም ወደሚቀርባቸው ቤተክርስቲያን ነው ገብቶ በፕሮቴስታንት ቸርች ውስጥ። ኦኬ። ኦኬ። እኔም ከዚህ የተነሳ በክብር ደመና ተያዝኩ ማለት ነው። ኦኬ። ክብር ደመና ቸርች በአካባቢሽ ነበር? አዎ። ለኔ የሚቀርበኝ እዚህ ነበር። ኦ ሰፈር የነበረው ክብር ደመና። ኦኬ። እና ከነ ፓስተር ጌዲዮን ጋር አብረን ነበር። አዎ ፓስተር ጌዲዮን የአሴምብሊ ኦፍ ጋድ አሁን ያለው ማለት ነው። ጌዲዬ በጣም አሁን እዚህ ቤት ብዙ አገልግሎት ብዙ ተጠቅሚያለሁ። እግዚአብሔር ይባርከው። በጣም ትልቅ እግዚአብሔር ሰው ነው። ትልቅ ጸጋ አለው። እና እሱ ያን ጊዜ እንትን ነበር ማለት ነው። አዎ ማን ነው? ዘነቦርቅ ያለው አጥቢያ። አዎ የዘነቦርቅ አጥቢያ። ኦኬ። ከዛ ቸርቹን እዚህ አብረን እያገለግን እዚህ ያለው ነገር በቃ እና ወደ እዚህ ያለው ቸርች ተዘጋ። ተዘጋ። ለምን ተዘጋ? አታውቂ? እዛውም አገልጋይ ሆናችሁ አታውቁም? ለምን እንደቆም አላውቅም። ውስጡ ዲቴል አይደለም ግን የጸሎት መራነት ነው። እሺ። አገልግሎት ነበር። ኦኬ። የተሻለ ቦታ አግኝተው ሊሆን ይችላል። አዎ። እሺ። ስለዚህ ወደ አስመራ መንገድ ሄዱ እነሱ? እነሱ አዎ ወደ 22 እሺ ተነበረ። አንቺ አብረሻል ሄድሽ? እኔ አሄጃለሁ። እሺ። ቢርቀኝም ሄጄ አመልክ ነበር እዛ ነው ማለት 22። ኦኬ። ግን እነሱ አሁን አንቺ ላይ ያለውን ጸጋሽን አይተው ወደ አገልግሎት ወደ ጸሎት መምራት ወደ ምን አልገባሽም? ኦኬ። ከዛስ እንዴት ሆነሽ? ለተወሰነ ጊዜ ደግሞ ሁዱድ መካፈል ነው። የተወሰነም ጊዜ ደግሞ በቤት ይሁንኩ ማለት ነው። ግን ህብረት ሰፈር ውስጥ የቤት ህብረት፣ የወጣቶች ህብረት ፕሮግራም ስጋበዝ አገለግላለሁ። እና በጣም ብዙ እግዚአብሔር ብዙ ፍሬ ያሳየኝ ነው።
እየወጣው ማገልገል ጀመርኩኝ። ከዛስ ምን ቤተክርስቲያን ሳትገቢ ቀርሽ በዛው ቀረ? አልቆም ከዛ በኋላ ግን ወደ ቤዛ ቤተክርስቲያን። ቤዛ እንዴት ገባሽ? ቤዛ አንድ ወንድም ነው። እቱ በጣም ታማ ነበርና እቱ በጣም እንጸልይላት ነበር። በጣም ኦልሞስት ልትሞት ብላይ መጣሽ ነበር። ከውጭ ነበር የመጣች። ኦኬ ከየት ሀገር? አይ ቲንክ ከአረብ ሀገር ነው። ከአረብ ሀገር። እሺ። ከዛ እሱ ናይሮቢ ነበር። ከናይሮቢ መጣ። በቃ በጣም ቤተሰብ ተዘጋጅቶ ነበር። እና ለዛችት ስንጸልይ ያቺ ልጅ ተፈወሰች ዳነች። ኦኬ። እና በጣም ጌታና መሰግነን እና የት ቸርች ነሽ ስለኝ እኔ ቸርች አሁን ዲኖ በየምልበት ቦታ ላይ አይደለም ያለው ስለው በቃ እስቲ ቤዛ ልጋብዝሽ አለኝና ቤዛ ጋበዘኝ። ተስፋ ይባላል አሁን አውስትራሊያን ያለው እና ቤዛ ተጋበዝኩ ማለት ነው። ቤዛ የመጣውትኝ 2000 በእኛ ነው። በ2000 ኦኬ የዛሬ 15 አመት ማለት ነው። እና ከ2000 እስከ 2009 ድረስ ለ10 አመት ቤዛ ነበርኩ ማለት ነው። ቤዛ በምን ታገለግል ነበር? ቤዛን ማገለግለው በጸሎት ነው። የጸሎት ህብረት ውስጥ መምራት። ጸሎት ህብረት ውስጥ ጥሩ የጸሎት ጊዜ ነበር። እዛ ውስጥ ነበር ታገለግል። እሺ። ሌላስ ምን አለ የምታገለግል? ሌላ ምን ባይብል ስተዲ አለ ሁል ጊዜ። የቤዛ ባይብል ስተዲውም ሌላ ቦታ ሆም ኬር እንደሚባለው። አዎ፣ ይሄ እሁድ የተማራችሁትን ቤተክርስቲያን በኋላ ምታጠኑት ማለት ነው። ሆም ኬር አለ። አዎ። በሆም ኬር ተይዘን በዛ ውስጥ ነው የምናገለግለው። ሆም ኬሩ ምን ያህል ሰው ይዛል? 12 ሰው። እና እዛ ላይ አንቺ ትገቢያለሽ? አዎ። እዛ ውስጥ እንደ መሪ ብዙ ሆም ኬርን እመራ ነበር። ትመሪ ነበር? ኦኬ። ኢንትረስቲንግ። የጸሎት ጊዜም አላችሁ? ቃል መካፈል? አዎ፣ ቃል እንካፈላለን። የጸሎት ጊዜ አለን። ጥሩ ህብረት ነበረ። በተለኛ የነበርንበት የነበረን የያዘን የህብረቱ መሪ? አዎ፣ የህብረቱ መሪ በጣም ጠንካራ። ማን ነው? ማን ነበር? ዘሪሁን ይባላል። እኛ ዘርዬ ነው የምንለው። እሺ። ፓስተር ነው? አይደለም። ኦኬ። እና በጣም ተጠቅም ያለው በላይፌ ላይ ህይወቴ ላይ ትልቅ ስራ ሰርተዋል። እግዚአብሔር ይባላል። እንደ ቤተሰብ እንደ ወንድም እህት አይነት ተሰምቶኝ ነው። ከቤት በስደት በወጣው ጊዜ ማለት ነው። ከቤት ወጥተሽ ተከራይተሽ መኖር ጀምረሻል? ለአንድ ወር አንድ ቤቲ የምትባል የእኛ ሆም ኬሩ ላይ የነበረች ነበረች እሷ ጋር ነው ለተወሰነ ጊዜ ተቀመጥኩት። አንድ ወር እንዶር ከዛ የራስሽን ተከራይሽ ደሞዝ ነበርሽ ማለት ነው? ከቤዛ ወቅቱ አልነበረ ተወሰነ ጊዜ። ከዛ በኋላ ግን ደሞዝ ኖረሽ፣ ስለዚህ ራስሽን ቻልሽ የታገለግያለሽ። ከዛ ሌሎችንም ሰዎች ወጥተሽ ማገልገል? አዎ፣ በነጻነት ወጥተሽ። ያው ቸርች ውስጥ ነው። ከቸርች ወጥቼ ከቤዛ ወጥቼ አላገለገልኩም፣ ግን ራሱ አዎ፣ እዛ ውስጥ ሆነሽ ግን ታገለግ ነበር። እግዚአብሔር ይመስገን። ስለዚህ እኔ እኮ አሁን ማቃት መቅደስ ነብይ ነች። ትልቅ የነብይነት ጸጋ እንደተከፈተ ቧንቧ ነው የእግዚአብሔር መንፈስ አንቺ ጋር የሚመጣው መልእክትና፣ ይህንን ሁሉ ዴቨሎፕ ያደረግሽው በዚሁ መንገድ ውስጥ እያለፍሽ ነው። ስለዚህ ቤዛም እያለሽ ይሄ ጸጋ እየጨመረ ሄዷል ማለት ነው። ቻሌንጅ አለ ወጥተሽ። አሁን እኔ እንደ ቤተ ክርስቲያን እዚህ ቦታ ላይ የምናገረው ውስጥሽ ያለውን ጸጋ አምነውበት እንዳልኩሽ፣ ያን ነገር ስትለቀቂ ደግሞ ሞር ውስጥሽ ያለው ነገር እየተለቀቀ ይሄዳል። ቻሌንጁ ላይ ነው ይሄን የምነግርሽ፣ እድሉ ቢሰጥ ለማገልገል። ኦኬ። ስለዚህ የእህቶች አገልግሎት ከባድ የምትዩ ፓርቱ ይሄ ነው ማለት ነው። ምንድነው የእህቶች አገልግሎት በአጠቃላይ? የአገልጋዮች የራሳቸው ፈተና ለክርስቲያን መሆናቸውም አገልጋይ ደግሞ መሆን ሌላ አለው። ግን አንቺ ለእህቶች በእህቶች ላይ ላለ ለእህቶች አገልግሎት ከባድ ነው የምትዩ በአንቺ ኤክስፒሪየንስ? ኤክስፒሪየንስ ውስጥሽ ቤተ ክርስቲያን ውስጥሽ ያለውን ጥሪ ካወቀችና ካመነች ፍሬውን ካወቀች አምና ያለ መልቀቅ ቻሌንጅ አለ። እንዳትወጡ ያደርጓቸዋል። ውስጥሽ ያለው ጸጋ ሌላውም ሰው እንዲያውቅ አይፈልግም። አንቺም ደግሞ ተለቀሽ እንድታገለግ አይፈልግም። ስለዚህ ውስጥሽ ያለው ነገር ሁሌ እንደተዳፈ ነው። ማደግም መውጣትም ሌላውም ህዝብ አይጠቀምም። ቤተ ክርስቲያን ለቤተ ክርስቲያን አካል ነው የሰጠው እግዚአብሔር፣ ለቤተ ክርስቲያን ጥቅም ነው የሰጠው። ያንን ቤተ ክርስቲያን እንዴት ማሳደግ እንዳለባት ኃላፊነቷን መወጣት ያለባት ቤተ ክርስቲያን ናት። ቤተ ክርስቲያን ካልተቀበለችና ያን ስፍራ ካልሰጠችሽ ህዝቡም መጠቀም አይችልም፣ አያቅም። ውስጥሽ ያለውን ጸጋ አያቅም። መሪዎች አንቺ ውስጥ ያለውን ነገር አምነው ሲለቁ አይደለም ይቅር ይበላቸው። እኔ ይህን ይቅር ይበላቸው በሚል ነው ምዘጋው። በእውነት ለእኛ ግን እግዚአብሔር ይባርካቸው። እኔ ተመልካቾች እነዚህ ማለት እህቶቼ ናቸው። የሙሉ ጊዜ አገልጋይ እንደመሆኗ በተለይ ኢትዮጵያን አናገኛትም፣ ግን ፕሮግራም ሲኖር በምንሰጣት ታገለግለናለች።
እህቴ ደግሞ ለኛ የጸሎት ግሩፕ እንደ የእግዚአብሔር መልእክተኛ ሆነ የፕሮፌቲክ ፕሬየር ግሩፕ እንዲሆን ምክንያት እግዚአብሔር ያደረገው እንደሷን ነው እና ሌሎች ማይናቸው የተከፈታሉ ጥቂት ነን ምንጸልየው 10 አንሞላ 7 ምናምን ብንሆን ነው ግን ከእግዚአብሔር ድምጽ የሚመጣልን የሚነግረን የሚያርመን የሚያስጠነቅቀን በዚህ ጸልዩ የሚለን በህታችን በኩል ነው ይሄን ያከፈልኩት ስላለ በጣም ደስ ይለኛል እና እግዚአብሔር ግን አሁን ተናግሮሽ በህይወትሽ በጣም የሚያስደንቅሽ ነገር እግዚአብሔር ተናግሮሽ የፈጸመው በአገር ደረጃ በአገራችን ላይ የመጣው መልእክት የጠየቅሽን ጥያቄ ለመልስልሽ እንደ አገር የመጣው መልእክት ከኮቪድ ከመግባቱ በፊት በነበረው ጸሎት ህብረታችን ላይ ታስታውሽ እንደሆነ ቫይረስ ወደ ሀገራችን እንደሚገባ እና አንድ ኤዥያዊ ዞን እንደሚገባ በሱ ምክንያት እንደሚገባ ነበር የተነገረው መልእክት እንደውም መልእክቱን ጽፈናል አስተውሷል እና በሱ እንዳገር ሆኖ ያየውታል ኤዥያዊ ሰው በአጋጣሚ ደግሞ የሰውየው ልጅ የአይሲ የሚያመልክ ሰው ነው ልጁ ደግሞ የእንትን ተማሪ ነች የአሜሪካን ስኩል እና ከእንትና ልጆች ጋር ከፍቅርተ ልጆች ጋር አዎ የተያዘ ሰው መሆኑን እና የሱ ልጅ ደግሞ ከልጅቷ ጋር አብራን ከምትጸልየው ልጅ ማለት ነው ከሷ ልጆች ጋራ ደግሞ የዚህ የጃፓናዊ ሰው ነው በሽታውን ይዞ የገባውኛ ጋር ያኔ እና እዛ ክፍል ውስጥ ሆነው ልጁም የተያዘች አይመስለኝም የጓደኛችንም ልጆች ሰላም ነበሩ ይሄ መልእክት ነው የምስክር ነኝ እግዚአብሔር ይመስገን ሌላም ግን ከዛም በላይ እግዚአብሔር ብዙ ብዙ ያደረገው ነገር አለ በህይወትሽ ይሄንን ባንቺም ተናግሮ ብዙዎች ሊመሰክሩ የሚችሉ ሌሎች ሰዎች ሲመጡ ሊመሰክሩላችሁ በየጊዜው ይችላሉ እኔ እግዚአብሔርን ድምጽ ክሊርሊ ከምንሰማበት ቻናል አንዱ በመሐከላችን በመቅደስ የሆነው ነው እና መቅደሳው ባውል ሰዓት ምን ትሰራለች እኔ አገልግሎት አሁን ማገልግለው በቃል ኪዳን ቤተክርስቲያን ታገለግያለሽ ኦኬ በዚሁ በጸሎት አሁን ፓስተር ዮናስ ኦኬ እነሱ ጋር አብረን በጸሎት ታገለግላላችሁ እግዚአብሔር ይመስገን ይሄም ትልቅ ነገር ነው ዮናስም እግዚአብሔር ይባርከው ድለኛም ነው እንዲህ አይነት ባሪያ ማግኘቱ የእግዚአብሔር ባሪያ እግዚአብሔር ይመስገን ወደ እህቴ ደሞ ልምጣ ተመልሽም ጠይቅሽ ነገር አለ በጋራ ነው ጠይቃቸው እሱን እህቴ እንዴት ነው ወደ ጌታ የመጣሽው ኢትዮጵያን የት ነው የተወለድሽው እስቲ አስተዳደግሽንም ለተመልካች ራስሽ ምታስተዋውቂ ደስ ይለኛል እሺ በመጀመሪያ እንድል ስለሰጠን እግዚአብሔር እናመሰግናለን ሁለተኛ ታለምዬ አክብረሽ ወደዚህ ሾው ላይ ስለጋበዝሽን ጌታ ዘመንሽ ይባርክ እንላለን አሜን እንግዲህ ያው ስሜ ኢትዮጵያ በራ ነው የማገለግልበት አሁን ቤተክርስቲያን ሙሉ ወንጌል ነው ያው ጌታ ወደ እኔ ሲመጣ እኔ የተወለድኩት አዲስ አበባ ላይ ነው አድጌ ያው እድሜ ከፍ ባለ ጊዜ ስንት አመት ወደ 15 አመት 14 15 አመት እስከ 15 አዲስ አበባ ላይ ተወልደሽ አድርግሽው ከዛ አናት ያርትሼክ ነበረች አርትሼክ ማለት ወደ ሶማሌ ክልል ኦኬ ወደዛ ከቤተሰብ ጠፍቼ ነው የሄድኩት ማን ነው ያሳደግሽ እዚህ አክስቴ ናት አዎ አክስትሽ ናት ያሳደግኩት ከአክስትሽ ጋር ነው ያደግሽው ለምን ሄድሽ ወደ አርትሼክ በቃ እዚህ ሁኔታው አልተመቸም ነበርና አክስቴ ከሞተች በኋላ ኦ ጥሩ አልነበረም ከዛ እናቴንም አላቃትም ነበር ስማቸው ታሪክ ነው የምትሰሚው ታሪክ ሰማለው ለቅሶ ላይ መጣች የቷ ለቅሶ ስለሆነ ኦኬ እና ያለችበትና አገር ስታወራ ደሰው በካላንደር ላይ ጽፈው ነበር ኦኬ አትሽክ የሚለው ምክንያቱም አናቅም እንደዚህ ያነሰም እና በቃ ቤት ውስጥ አለ መግባባቶች ነበሩ ከማ ጋር አጎቴም አለ ኦኬ አብራቸው የሚያደግኩት ያክስቶቼ ልጆች ጋር የመጨረሻ በቃ ሁሉ ጊዜ እኔ በሌለውበት ጉዳይ ላይ ስለሆነ ክስ የሚበዛብኝ ከአእምሮ በላይ ሲሆን ጠፍቼ ሄድኩ ኦኬ ያው ማጋገባለው ብለሽ ሄድሽ
ማለትም የሷን አንደኛ ፎቶ ከሷ ቦርሳ ውስጥ አስጄ ነበር የባሏን እና የልጆቿን የሷ ፎቶ አንድ ላይ ነበር ኦኬ ወስጄ ነበር ለምን በፊትም የማይመቹ ነገሮች ስላሉ ምናልባት ይከፋ የሚለው ነገር ያንን ታሳቢ በማድረግ አስብ ነበር ያው ከቤት ሰብ ከነተና ካባት ውጪ የሚኖሩ ኑሮ ሁሉ ጊዜ ዋጋ ስለሚያስከፍል ይሆነ በእንዲህ አይነት ነገር በዘጋጅ እንዲ ቢሆን የሚለውን መውጫ መንገር ነው ሰው ያሰበ የሚያድገው እንደኔ እና ባጋጣሚ እሷ አማኝ ነበረች እና በጌታ ነበረች እዛ ላይ አርባው በሚደገስበት ጊዜ በፍጹም መቃብሩ ላይ ኢየሱስን ሰብካለዋለች ከኔ ጋር አንድ ቀን ተግባብተን በፍጹም አናቀ ከእናቴ ጋር እሺ አንደኛ አላቃትም ያውኛ 10 አመት ካለፈን በኋላ ሁለት ወንድሞች አሉኝ ከኔ ጋር ሶስት ሆነና ክስታችን ጋር ያደግ ነው ጥላ ሄደ ነው እናታችሁ አዎ ኦኬ ያው ትዳር ሲፈርስ ጥላት ሄዳለች እንደዚህ አይነት ነገር ነበርና አባታችሁስ አባቴ አሁን እኔ ገዳም አለንም ይባለው ያው የ8 የ9 አመት ልጅ ሆኜ አይቻለሁ ከዛ በተረፈ አላቀም ሲለያዩ እነሱስ እና እነሱ ሲለያዩ በቃ እዚ አያቴም አለች አክስቴ ያው ሰራተኛ ናት ባስቲኬተር ነበረች ፍላገር ኦኬ አያት በአያት እጅ ነው የምናድገው ያው እሷ እንደሆና አያታችን ሰብስባ ነበር የምታሳድገን በዛ ሁኔታ ውስጥ በቃ ለቅሶ ላይ ወንጌል ነው የምሰራው ሌሎች አይናገሩ ለምን እንዳትቀየም ብለው እኔ ግን ያው ያክስቴም ላይ ተጋፋፋይ ነበር ተናገረት ይሄን እንዳትል ስትል ባንቺንም ያምሮ ስትል በቃ ከእናቴ ጋር ይለኛ ጦርነት ኦኬ ውስጥ ገባን 40 ላይ እኔ እናገራለሁ ስለ ወንጌል ስትል በዛችሁኑ ለሊት ነው ጨርቋን አስጥዬ ይወጣችሁ ከዛ ቤት እንዴት በፍጹም በቃ ይሄ ሰይጣን እምነት ተከታይ ነሽ እንዴት ያክስታችንን ለቅሶ ታበላሻለሽ ለምን አክስታችን በጣም ደግ ናት ሲበዛ እኔ እንግዲህ ሳድግ እዛ ቤት ውስጥ እናትሽ በጌታ ነበሩ ማለት ነው በጌታ ነበረች ዛርት ሼክ እና ለዛው ማርች ጋ ላይ ጌታን እንዳገኘች እንደዚህ ከብደት እንደተፈወሰች አይምሯን ኦ እና እዛ እኛም ቤተሰብ ውስጥ ደግሞ የተቀላቀሉ ጴንጤዎች አሉ ተዳራቸው በዚህ እምነት የተነሳ የተፋቱ ከነሱ ጋር ስታወራ መስክርነቱን እሰማለሁ ይሄን ብዙ በኔ ውስጥ ተቀባይነትም ስፍራም አልነበረውምና ከዛ ጉርምስናው ጀምሮሽ ነበር ማለት እቹ እህት አንድ በጌታ የነበረች የሷ እህቴ ያባቴ ልጅ መጣች ምናም ትላለች ለቅሶ ላይና በጣም በሳጫለሁ እሺ እነዚህ በቃ ፊልማቸው መቼ ነው የሚያበቃው አሁን ማን ወልዷት ነው ለምን ጨለማ ላይ ስንሆን ይሄ እውነት አይበራልን ትልቁ ነገር ይሄ እውነት ይበራልን ወደ ጌታ ስንመጣ ይሄ የጨለማው መንግስት ከኛ ላይ ሲመተው ነው የእግዚአብሔር መንፈስና በዛ አይነት ሁኔታ ውስጥ አንግባባም እነዛን ሰዎችም ተገለውን ያሉት ለቅሶ ላይ መጣሉ እንጂ ያውም ከአያቴ ጋር ነው ዝምድና ያላቸው እነዚህ አማኝ መልሽ ወደ 5-6 ቤተሰብ ነው በተና ይወጣቸው ባልየው በፍጹም ብሎና ከሷ ጋር በቃ ልክ ድሮ እንደሚታወቁ ነው የሆኑት ኦኬ እና ቤቷም ትሄዳለች ቡና ምናምን ተፈላላታለች እዛ ተጫዎች የመጣው ትላለች ያው በዛ በቆይታ ውስጥ አንፈልግም ነበር በኋላ ላይ እንደነገ ተደግሶ 40 ላይ አሳብካለሁ ስትል ለሊቱን ሙሉ አንገብግቤ ከቤት እንድትወጣ አረኳት ከዛ ያቺ ምህት እርጎ ትባላለች እርጎ ትባላለችና ነይ እኔ ጋር ብላት ተነስተ እሷ ጋር ትሄዳለች እሷ ጋር አደረች በዛው ነው ሄደችው ወደ ቤትም አልመጣችም አንቻውን ፍለጋ ሄድሽ ወደ አንቺ ነገር አዎ ግን በጣም የሚገርመው ነገር እሷ በጣም ስለ ልጆቿ ታነባ ነበር በጌታ ፊት ያንን መረጃዎች ስለነበሩኝ እዚህ ጋም ያው አክስቴም ያለች ብዙ ቻሌንጆች አሉ እሷ ቤት ውስጥ እንት ስለማትል በየክፍለ ሀገሩ ስለሆነ ግን አውጥተና ያው አልናገርም በውስጤን ሁሉ ነገር የሚይዘው ብዙም ስለት ነበረብኝ ያው ለማርያምም ተሳለሽ በእምነት ኖሪ ምን አርግልኝ ብለሽ በቃ ግደለኝ ነው ኦ አዎ እና
ግን ካንድም ሁለት ጊዜ እኛ ሰፈር እንግዲህ አሁን ሚኪሊላንድ የሚባል በደርግ ጊዜ ህጻናት ማሰደጊያ ነበር እዚህ ብርጭቆ ፋብሪካ አላ ከዛ ጀርባ ጫካ አለ እና እነዛ ሰዎች በኋላ ላይ ነው የተበተኑት አዳጊዎቹና ከዛ ጀርባ ሚኪሊላንድ በሚባል ጫካ ውስጥ ካንድም ሶስት ጊዜ ራሴን ለማጥፋት ስል የኛ አበልጅ አለ እና ማሙሽ ይባላል ብዙም አላቀው ማውን በሰፈር ስሙ ነው ማቀው ግን ቤተሰቡ ስቲል ፋሚሊ ነው ከኛ ጋር እሱ ነው ከመገመድ ያስጣለኝ በኋላ የመጨረሻ እሱ አማከረኝ ቋንቺ እናትሻለች አይደል የት እንዳለ ታቂያለሽ ሲለኝ እንዴ ስሙን ጽፈዋለሁ አንኩት አርትሼክን በቀለም እናልከሽም ብሎ እሱ ነው ገንዘብ ከፍሎልኝ በሌሊት ከቤት ጠፍቼ በለበስኩት ልብስ ብቻ እንዳያስቡ መጥፋቴንም እንዳያስቡ ተነስቼ ወጣው ጠፍቼ ሄድኩኝ ያው ጅጅጋም ላይ ከደረስኩ እዛም እስከ መድረስ አሰበ ተፈሪ በሚባል ቦታ ላይ ያደረናል እና በጣም አሰቃቂ ጉዞ ነበር እዛ ጊዜ ፈታኝ ጉዞ ነበር ያው እንደሴት በሰላም ግን ገባሽ አዎ በቃ እግዚአብሔር ረድቶኝ ምክንያቱም መንገድ ላይ አንዳንድ ቻሌንጆች ነበሩ ከጎን የተቀመጠ ምንም አይደንቅ መቶ አለቃ ነው እና ሬንጀር ለብሷል ወታደር ነው አኔ ፎቶ ይዣለሁ ስልካቸውን አድራሻቸውን ከዛ ውጪ ያላቅም አርቲፊክ ብቻ ነው እሱ ትዝ ይለኛል 65 ቁጥር ነው 64 ነው የደረሰን ወንበር ከዛ ዝም ብዬ ማልቀስ ነው ምክንያቱም የሆነ ግብ አለኝ ብለሽ አይደለም የምትሄጂው ላይኖርም ይችላል ያ ግብና ዝም ብዬ ነው ማለቅሰው ሳለቅስ ምን ሆንሽ ሲለኝ በቃ ደሞ ለሁሉም መናገር እንዲደስ እንደሚለኝ አዎ ልክ ነሽ ለሁሉም ያን ጭንቅ ሪሊፍ ይሰጥሻል አዎና ውስጤ ታመቀው ነው እንዲናቴን ፈልጌ ነው የምሄደው ምናምን ስል ችግር የለም አለኝ እኔ ደሞ ሰው አገኘው ብያል ለከዛ አሰበ ተፈሪ ቤርጎ ሰውየው ሁለት አልጋ ያለው አንድ ቤርጎ ይዟል እኔም ሄጄ እሱም ቤርጎ መያዙን አላወኩም ቆይ እዚህ ጋር ጠብቂኝ ብሎ ነው የቱ ጋር ነው አልጋም ይያዘው ብዬ ወጣታ እንደ ወጣታ ላይ አልጋ ክፍል የሚያሳያቸው ስነግረው ቆይ ቆይ ጠብቂኝ አለ ለካ ሰውዬው እሱ ጋር እንዳድር ነው በኋላ እንደዚህ ደግሞ ቤተሰብ ላይ ሲያሳድገን አንዳንድ ነገሮች በቃ እናንተ ነገ እየደረሳችሁን ያላችሁ እድሜ ምናምን የሚል አጎታችን በጣም ይመክረናል ከዚህ ባለፈና እዚህ ውስጥ ነው እኔ ኮንድ ጋር ላድርም አልኩ ማልቀስ ጀመርኩ አረ ችግር የለም ዴ እሱ አክታ ያደረገው ዛጋ እኔ እና እሱ እንደምንታወቀ እሱ ይዘኝ እንደመጣ ነው ስለዚህ ግብግብ ተፈጠረ ከኔ ይዣት ነው የመጣው እኔ አላቀውም እላለሁ ማን ይመለኝ ከዛ ነው ያልገባም አልኩ በረንዳ ነገር አለ እዛ ላይ ቁጭ ብዬ ሳለቀስ ከዛ መጣ ሐላፊው የቤርጎ ሐላፊ መጣና መደረው አንዴ እንዴ በቃ ነይ እዛም አታድርም ብሎ ከልጅ ሰውየው ጋር እንደ ጸብካታው መሳሪያ ወጣ ከዛ ፖሊስ ተጠራ መሳሪያው ጮማን ነው ያንቹ ይሄው መቶ አለቃው መሳሪያ ወጣ ከዛ ፖሊስ ምናምን ተጠራ እኔ የት ላይ አድራለሁ የዘበኛው ማማ ዘበኛው የሚጠብቅበት ከዛው ተሽ ዘማ ደርገባላል እዛ ውስጥ ያው ቀጫጫም ነበርኩኝ እዛ ውስጥ ደር ተባለ እኔ ከዚህ አልወጣም አልኩ ለምን አንደኛ ለሊት 10 ሰዓት ነው መኪና ያመልጣናል እንዳሁን አይደለም መንገድ እዛ አደርኩ እና እግዚአብሔር ወረርቶኝ ሲነጋ ሄደን እኔ እሱ ጋር ልቀመጥም አልኩ ቦታ ሰው ቀየረ ቆጫል እንደምንም ጅጅጋ የሚባል ከተማ ገባው እነዚህን መረጃዎች ደግሞ ከእናቴ ጋር ከመሰራ አንድ ቲኬተር እንዴት እንደሚሄድ ሄጄ መረጃውን ተቀብያት ነበር እና መኪና ከጅጅጋ ይዤ አርትሼክ ሄድኩ እሺ አርትሼክ ደግሞ ሲሄድ በባህር ሰው ይልካሉ ይሄ ህገወጥ ደላሎች ማለት ነው ልክ እዛ ሰወርድ እንደዛ መስያቸው በቃ ከበቡኝ እኔ ማልቀስ ጀመርኩ በቃ አሁን ምንድነው የምናገረው እዚህ ጋር ያንቀኛል ማልቀስ ነው የጀመርኩት እዛ አይ እኔኮ ይሄው ፎቶግራፍ እናቴን ፍለጋ ነው የመጣው ስል ሶማሌው እንዴ ሸዋለም ነይኝ ሸዋለም እኔ ያቃለው ያለ በተኩላት ተፋንደበት ይዞኝ ይሄዳል ይዞኝም ይሄደው ወደ ሶማሌ ከተማ ወደ ሶማሌ ሰፈር ነውና
يباس مالك استجمر كودانا قط كبك زاري بك بالود أو كبيت سبوقي هي وتي تبلع شيء بميلو هسا وسط يلاو النهتي قادرسين أدرس بيتوصلي بيتوصلي كذا النهتي مالوك أتجيني أتبك أتجيني لكن ده يجيم ما النهت ما الناس اللي أرى ليش نيني يتوبيني سلات والد قربيت سبع سبع كذا جيت أنا مسجنا اللي ويسألو تي ملسنا ومنعمل ستل ويني لك تزالي أصعد جاتي لقات بزيو هيواتنا ودي أونو بقى سيت أنا ما قبلوا نجار الله بقى زي عندو لتفنسوس كان أكوا بيونايتش تفينا ليلة تفاتنا ونا بزاوني تايلو بقى انقدي هيونا زت أنا عند مجرشة كوا بينا وده زير كود نا وده زت أنا ولا تدي سامت سكمن جوا درس وانجيل أيوة كمي بال يملو انجيل كجوجا لبيت كريستيانو عندن دور عندن أقل كي يمد بال أنا زت شدام وبيت كريستيانو لو الله نما كون أنا مي بال ملو جيزن ساتو مي أقل غلال سودام وده ليلا عندور إلا كال تلكوا عندن دور أقل غلال وبما فرارك أنا السبيت أشني مات أنا برسلو انجيلي مسكر لينيا بزوم مال سماهم تياك إيه سيلني راسو تياك علم اللي سبنا بال تيكو لمن سنة دقمي سامانو نجارلا هو التانية بقى يعني من نت يمر رامد في اللاجود كبيت سو تشاتن جمرو سياسة دقون اندان درس بات اندان النكاكا اندان نيد يميلو نجار سلالة بمن كات راسو يون ميت لالة في بني ركسن راسا تشنو قدس أرجن سلام من جمع بزوجت أني هاي لين يا سباقيون كسلة مارم سرعتينيون مسبق جمر كناتي ستوتا عايشي يار كسلة مارم أنا غراتلو سرعتينيون زهوني أسكت قط مناتنا وكوي ناتن هباتي هاي ما نوتي شالين ينبر أنا كل سرابي ينالج كل سراب ليش نديت دينجل مارم نديت هي سام تجري لم كرات سري جم مارم أنت ما تاني لك أبي يلا سوا كسواغة تقبابا سواغة عند عندنا غروش مورا جمرن بميستر بو هلالا يمسو يمتاسي نقرن ينا تدكن نينا تنباتون يمونا تالتو سلازي انتا بات نقرن يشالا لالكوت بو هلالا لكان نسوات عميز اللي ولينا بار مجارشا لك يفاسيكا بوهلالا استي چارج اندث مجي ندزم بلا شيء نستي قومين علي كذا بتم يتلام مدني جن سلقيت هاي النجارين جي بزو نجار سلبيت سب ديثنا وهو تمرت من عمن بيميلون النار على اللي بيت سبونا نال كذا مهلا لي بال أتلاقي سجاب بزين يستي جيلي أشوا دانسين وش من أشيب بال ألب ميل وبيت كرسان فيك سيد الناتي بقى هاي لين يا زمارين متوني لي أني بقى مسارين ملو جزالو